ባለቤትህ ከላይ እስከታች ያማታል ባንድ ጎኑ ልክ ነው አሁን ስትሄድ ህክምና ኢየሱስ ጀምሯል አሜን አሁን እግዚአብሔር እንዲበቃልህ ዛሬ የሆነ ነገር እንዲልህ ነው ዘይ መጣው በቃ እንድትገላገል ኃይለኛ ነገር ቤት ውስጥ ትግል አለ ቻሌንጁ በስቷል እግዚአብሔር ዛሬ በካልቾ ብሎ አሰጥቷል አሜን ስንት ልጆች አሉ አባት ስንት ልጆች አሉ የለም ባለቤትስ የት ነች አቤት ለጸልይል አው ቆም በምክንያት አንተ ጋር ይገባል ጌታ አሜን ይሁንለት የተባልከው ብዙ ነው አው የታል ይያልከን ያለው ልክ ነው አው ብዙ ተብለሃል በጣም አብርሃምና ሳራ ቆየባቸው እግዚአብሔር ቆየ አሁን አንተ ቤት ሁኔታ አይፈቅድም እግን እግዚአብሔር ያለ ህግ ይገባል አሜን አንድ ሰው ቤት ያለ ህግ ይገባል አሜን እኔ እየሰበኩ እግዚአብሔር እየተናገረኝ ሶስት ነገሮች አሉ አንደኛ ጥያቄ አሁን እየጠየቁ ሁለተኛ ጥያቄ የጤንነት ባለቤት ጤንነቷ ሰላም ነው አይደለም ጸልያለሁ አሜን ዲፕ ነው ዛሬ አሜን ዜና አለ ዝርዝር ዜና አለ አሜን አይናችሁ ይከፈት አሜን ሶስተኛ ስትራግል አለ ፋይናንሻል ስትራግል ልክ ነው ልክ ነው ለሶስቱ ጸልያለሁ አሜን አንተን ማይ እንክጩ ቆሚ ጆሲ እሱን ይው ና ወደዚህ ተጋባል አንተን ማይ ዙሪያ እግዚአብሔር ቢረዳህ በትኖር ዙሪያ አባቴ የሚሉ ልጆችን ብዙ ልጆችን የወደቁ ልጆችን ወላጅ የሌላቸው ልጆችን የተጣሉትን የሚያነሳ ቅባት አንተ ላለ እውነት ነው በጣም እውነት ወላጅ አልባ የተጎዱ እነኛ ናቸው አንተ ልጆች አሜን አጨብጭቡ ለእግዚአብሔር እግዚአብሔር ባንተ ቤት ላይ በሆነ ካሳ መጥቷል አሜን እሺ የካሳ ዘመን በሉት የካሳ ዘመን ድገሙና በሉት የካሳ ዘመን ድገሙና በሉት የካሳ ዘመን የካሳ ዘመን አሜን የካሳ ዘመን አሜን የካሳ ዘመን በሉስ የካሳ ዘመን እሺ የካሳ ዘመን በሉ የካሳ ዘመን ድገሙና የካሳ ዘመን በሉ እናንተ ዘር ውስጥ የ62 አመት ስትራግል አለ 62 አመት የ62 አመት ትግል 62 አመት ይሄንን ዘመናት ታቃለ ወደ ኋላ ቁጥር እስቲ 62 አመት ዘመናት ስትራግል አለ ትግል አለ ከኋላ ዘርያ እየተከተለ ወንድ እንዳልፍለት የሚፈልግ መንፈስ ዛሬ ሞቷል እሺ እግዚአብሔር በመክንያት ገባለው ካለ ምን አለ ቢሞት ይሁንል ካንተም ቤት እንብ ያለ ነገር ዛሬ ይሞት አሜን በሁለተኛ ደረጃ ባለቤትህ ከላይ እስከታች ያማታል አዎ ባንድ ጎኗ ግማሽ ጎኗ ልክ ነው ልክ ነው አሁን ስትሄድ አሜን ህክምና ኢየሱስ ጀምሯል አሜን ኢየሱስ እኮ ሰከንድ ነው አጨብጭብና ለእግዚአብሔር ክብር አሁን እግዚአብሔር እንዲበቃልህ ዛሬ የሆነ ነገር እንዲልህ ነው ዘይ መጣው በቃ እንድትገላገል ኃይለኛ ነገር ቤት ውስጥ ትግል አለ ቻሌንጁ በስቷል እግዚአብሔር ዛሬ በካልቾ ብሎ አሰጥቷል አሜን ለነገሩ እግዚአብሔር ካልቾ ወይ ገላል ወይ አጠፋል ወይ በቃ ግን ትግሉ በቃ በሉት እሱ ትግል በቃ በጣም ቻሌንጅ ውስጥ ነው ያለው ልክ ነው አባቴ
ቻሌንጅ ውስጥ እውነት ነው ወዴት ልይ ጌታ ሆይ እዚህ ቤት ደግሞ በጣም የሚገርማችሁ ልንገራችሁ በጣም ከባዱ ትግል የጋብቻ ትግል ነው እኔና ነብይትን በጋብቻ ነው ያጣመረን የጋብቻ ትግል ደግሞ በእያንዳንዱ ዓለማዊ ብትል ጌታን ማቅ ብትል አንተ ቤት ብትል ከባድ ነው በዚህ ዘመን ዲመን በጣም ረቂቅ በሆነ ስልት የሚሰራው በትዳርና በኑሮ በቤት ውስጥ እግዚአብሔር ደግሞ ለዚያ አስነስቶናል ምን ትላላችሁ ምን ትላላችሁ እቤት ውስጥ ያለ ትግል ዛሬ ተገልብጧል ደከመኝ ነው ያልከው አሜን እውነት ነው ልክ ነው እውነት ነው ደክሞ ያለው ምንም ያጣሰው አይደለም አንተ አዎ ልክ ነው እውነት ነው ምንም ያጣሰው አይደለም ግን ወደሚገባህ እንዳትደርስ ደግሞ ተይዘህ ነው ያለው እውነት ነው ልክ ነው እውነት ነው ፋይናንሻል ተይዟል እውነት ነው ዛሬ ላስለቅቀው ይለቀቀለት እሱ ሲለቀቀለት ላንተም ተለቀቀልህ አሜን እሺ ተለቀዋል በልዋለህ በጣም የመጨረሻ ቀን ነው ዛሬ አሜን ይለት በኢየሱስ ደክሟል የመጨረሻ ቀን እውነት ነው በቃ እግዚአብሔር በተለያየ አቅጣጫ በተለያየ መንገድ ወዳንተ መጣበት ጊዜ እቺ ቀን ነች አሜን እቺን ቀን ለመታሰቢያ የስቅለት ቀን ለመታሰቢያ ትይዛለ እግዚአብሔር ነገሮችን ሁሉ ከፊት ሲያነሳ ያለው ይነሳል እሺ የረፍት ዘመን ሆኖልሃል ብሎ አሜን አንተ ከብዙ ጊዜ ከሞት ነው ያመለጥከው እውነት ነው በጣም ከብዙ ጊዜ ሞት ከብዙዎች ሞት ነው ያመለጥከው እንግዲህ ለአንተ እንደዚህ አይነት ትንቢት መንገር ከባድ ነው ግን እኔ በመንፈስ ሳይ ከብዙ ነገር ነው ያመለጥከው ብዙ ታሪክ ያሳለፍክ ሰው እውነት ነው ምንም የማይመስል በጣም ብዙ ልክ ጳውሎስ እንደዚህ ባለጠግነትንም አይቻለው መራብንም አይቻለው በክርስቶስ ግን ሁሉን እችላለሁ ሊያደክምህ የሚታገልህን ጠላታ ያለው እውነት ይያደክምህ ባለቤትህን እግዚአብሔር ሲራራላታ ያለው አንተ ቤት ከባድ ብርሃን ገብቷል አሜን እስቲ ብርሃን በጨለማ ላይ ይበራል በሉት ብርሃን በጨለማ ላይ ይበራል ድገሙና በሉት የቸርች እናንተ ሮንገል ባለቤትህ ዘውነች እናንተ ቤት ከባድ ብርሃን ይውልህ አንተ አሁን ለእግዚአብሔር ሰሚት ስላረክ ይሄንን ቃል ይዘይድ ረፍት ሆኗል አሜን ሳይ አንድ ለማንም የማይቻል ነገር እቤት አለ አሜን ልክ ነው እውነት ነው ለማንም የማይቻል እግዚአብሔር ብቻ የሚጠበቅበት ጉዳይ አዎ እግዚአብሔር በሱ ነገር ላይ መጥቷል አሜን ምክንያት ማለት ይሄ ነው አጨብጭቡና ለእግዚአብሔር ምክንያት